የኢትዮጵያ አየር መንገድ ወርቃማ ጉዞ የተለያየም ዓለም አቀፍ ሀገራት ኢኮኖሚያዊ ፖለቲካዊ ማህበራዊ ብሎም ባህላዊ የሆኑ የመልካም መስተጋብራዊ ግንኙነታቸውን ቀልጣፋና ፈጣን በሆነ መንገድ ለማከናወን በሚያስችል መልኩ ስለሚያካሂዱበት የአቪዬሽን ኢንዱስትሪ ትራንስፖርት አማራጭ እጅግ ተመራጭ በመሆን ብዙዎች አገልግሎቱን ይመርጡታል ይጠቀሙበታል ኢትዮጵያ ይህንን የትራንስፖርት ዘርፍ በመቀላቀል ዘመናት ስትጠቀምበትና በሚገባ አገልግሎትም ስትሰጥበት ቆይታለች አግራችን ዘርፉን ለማጠናከርና ተወዳዳሪነት ጭምር ለማሳደግ በሚያስችል መልኩ በርካታ ዘመናዊ አውሮፕላኖችን መግዛት ስመጥር ከሆኑም አየር መንገዶች አንዱ በመሆን መልካም የሚባል አገልግሎቶችን በመስጠት አየር መንገዳችን በአለም ላይ ካሉ አየር መንገዶች ተመራጭና አስተማማኝ በመሆን አገልግሎቱን በመስጠት ላይ የሚገኛል የኢትዮጵያችን ብሎም አፍሪካ ብሔራዊ አርማ ተደርጎ የሚተከሰው አየር መንገዱ ታሳስ 1 ቀን 1938 ዓ.ም ተመረተ የተመሰረተ ስለመሆኑ የታሪክ መዛግብት ያስረዳሉ። ይህ ዘመን ዓለም በሁለተኛው ዓለም ጦርነት የምትፈተንበት ጊዜ ነበር። ይህ አየር መንገድ ያስተዳደር ሂደቱ የአሜሪካ ዜግነት ባላቸው አካላት ሲካሄድ የነበረ ሲሆን ትራንስ ወርልድ ኤርዌይስ ከሚባል አየር መንገድ ጋር በጋራ ሊመሰረት መቻሉን በመረጃ ላይ ሰፍሮ እናገኛለን። በመስረታ ሂደቱም የተለያየ መጠን አይነት ያላቸው አውሮፕላኖች ከአሜሪካ ወታደራዊ ኃይል ጋር ስምምነት በማድረግ በሁለተኛው የዓለም ጦርነት ያገለገሉ 5 ዲሲ 3 ሲ 47 አውሮፕላኖችን በመግዛት አገልግሎት መስጠት ጀምሮም ነበር። አየር መንገዳችን የመጀመሪያ በረራውን ሀብሎ የጀመረው በዚያው በተመሰረተበት ዓመት መጋቢት 30 ቀን 1938 ዓ.ም ተመረሰ ሲሆን በረራውም ከአዲስ አበባ ወደ ካይሮ የተደረገ ነበር። ከዚህ ጅማሮ በኋላ አየር መንገዳችን የበረራ አድማሱን በማስፋት በተለያዩ ክፍላተ ዓለማት በአፍሪካም በአውሮፓም በኤዥያም እንዲሁም በአሜሪካ ጭምር መዳረሻ ሲኖሩት በአሁኑ ሰዓትም በጠቅላላው ከ117 በላይ መዳረሻዎች አሉት። በአህጉራችን አፍሪካ በተለያዩ ከ60 በላይ የሆኑ ክፍላተ አህጉራት ከተሞችን መዳረሻ በማድረግ ከፍተኛ ሚና ያላቸው አገልግሎቶችን በመስጠት ላይም ያለ አየር መንገድ ነው። በአዲስ አበባ የሚገኘው የቦሌ ዓለም አቀፍ አየር መንገድ ዓለም አቀፍ አውሮፕላን ማረፊያ የሀገራችን አየር መንገድ ዋና ማዕከል ያደረገ ሲሆን የዘርፉን ሙያተኞች ብቁ ለማድረግ በሚያስችል መልኩ ራሱ ተቋም የአውሮፕላን አብራሪዎች አቪዬሽን ማሰልጠኛ ተቋም በማደራጀት የግል አብራሪና የንግድ አውሮፕላን አብራሪ ፍቃድ በመስጠት መልካም የሚባል ተግባራቶችን ስሙን ያገነኑ ስራዎችን በመስራት ላይ ይገኛል። ከዚህ በተጨማሪም በዘርፉ ለተሰማሩ የውጭ ሀገራት ዜጎች ስልጠና በመስጠት የአቪዬሽን ዘርፍ ከ40 ዓመታት በላይ ድጋፍ በማድረግ ከፍተኛ የሆነ አስተዋጽኦ ያበረከተ ተቋም ነው። የኢትዮጵያ አየር መንገድ ለመንገደኞች ተገቢውን አገልግሎት ለመስጠት በሚያስችል መልኩ ከነባር አውሮፕላኖች እስከ ዘመናዊ ቦይንግ 787 ድሬምላይነር አውሮፕላኖች ጭምር ባለቤት በመሆን በአፍሪካ ቀዳሚነት ቦታ ሲይዝ ከ140 በላይ አውሮፕላኖች ባለቤት በመሆን ሰፊ ስራ እየሰራም ይገኛል። በአቪዬሽን ዘርፍ የተወዳዳሪነት አድማሱን በማስፋት ከአፍሪካ ባሻገር በዓለም አቀፍ ደረጃ ከሚገኙ የዘርፉ ተቋማት ከቀዳሚዎቹ ተርታ በመሰለፍ ተጠቃሽና ተወዳዳሪ የሆነ የመጣ አየር መንገድ ሆኖ እናገኘዋለን። በዚህ ሂደትም አየር መንገዳችን በአጠቃላይ ካካበተው ልምድና ተወዳዳሪነት በመነሳት ብዙዎቹ የአፍሪካውያን ኩራት ጭምር በማለት ይጠሩታል። የሀገራችን ኢትዮጵያ አየር መንገድ በአቪዬሽን ኢንዱስትሪው ዘርፍ ብዙ አገልግሎቶችን በመስጠት ስመጥር ከሆኑ አየር መንገዶች ውስጥ አንዱ ሲሆን አየር መንገዳችን አገልግሎቱን በመስጠት በቆየባቸው 70 ዓመታት ውስጥ በታሪኩ ሊረሳቸው የማይችሉ በተለያዩ ጊዜያት ያጋጠሙት 3 ከባድ አደጋዎች ብቻ ናቸው ያሉት። የመጀመሪያው 1989 ዓ.ም ተመረተ ከአዲስ አበባ በመነሳት በናይሮቢ በማድረግ ወደ ሀገረ ህንድ የተደረገ በረራ ሲሆን የበረራ ቁጥር 961 በጠላፊዎች በተፈጸመ ድርጊት በህንድ ውቅያኖስ በመትገኘው የኮምሮስ ደሴት አደጋ የደረሰበት ሲሆን በአጠቃላይ 123 ሰዎች ህይወት ያለፈበት እጅግ አሳዛኝና አስከፊ አደጋ ነበር። አየር መንገዳችን የደረሰበት ሁለተኛ አደጋ ደግሞ ጥር 17 ቀን 2002 ዓ.ም ተመረተ የበረራ ቁጥር 409 መነሻውን ቤሩት አድርጎ ወደ ሰማይ በረራውን በጀመረ ከጥቂት ደቂቃዎች በኋላ
ባልታወቀ ምክንያት በሜዲትራኒያን ባህር ላይ የሰመጠው አስከፊ የወረራ ክንውን ነበር። በሶስተኛ ደረጃ ተጠቃሽና እጅግ የብዙሃን ልብ የሰበረው አስከፊው አደጋ ደግሞ መጋቢት 1 ቀን 2011 ዓ.ም ምረት የበረራ ቁጥር ኢቲ 302 የሆነው ቦይንግ 730 ማክስ 8 አውሮፕላን በአጠቃላይ 157 መንገደኞችን የወረራ አባላትን በመያዝ መነሻውን ከቦሌ ዓለም አቀፍ አውሮፕላን ማረፊያ በማድረግ 2 ሰዓት ከ38 ደቂቃ በመነሳት ወደ ኬንያ ናይሮቢ ጉዞ ላይ እያለ ከ6 ደቂቃዎች በኋላ ከራዳር ቁጥጥር ውጪ በመሆን ግንኙነቱ ተቋርጦ አደጋ የደረሰበት አውሮፕላን ነበር። በዚያ አስከፊ አደጋም አየር መንገዱ ስም ለማጠልሸትና ያልሆነ ዘገባዎችን ለመስራት በርካታ ሙከራዎች ቢደረጉም በመጨረሻም በምርመራዎች የአውሮፕላን አምራቹ ኩባንያ የቴክኒክ ስህተት መሆኑ ተረጋግጦ የአየር መንገዳችን አስተማማኝ ጉዞና መልካም ስም ገናናነቱ መቀጠል ችሏል። በዚህ ፈተና ውስጥም በሚገባ አልፏል። የኢትዮጵያ አየር መንገድ ባሁን ወቅት በርካታ የአየር መንገዶች አስራው በተዘጉበት ጊዜ እንኳን በአትራፊነቱ የቀጠለ በርካታ ዓለም አቀፍ ሽልማቶችን ያገኘ ነው። የኢትዮጵያ አየር መንገድ ባለፈው 2021 በፈረንጆች ዘመን ቀመር በአመት 8.6 ሚሊዮን ሰዎችን ያጓጓዘ ሲሆን የኮሮና ቫይረስ ከመቀስቀሱ በፊት ደግሞ ያጓጓዛቸው የደንበኞች ቁጥር 12.1 ሚሊዮን ደርሶ ነበር። ዓለም አቀፍ ስጋት የነበረው የኮሮና ወረርሽኝ ከፍተኛ የሆነ ምጣኔ ሀብታዊ ቀውስን አስከትሎ የነበረ ሲሆን በተለይ ደግሞ በአቪዬሽን ኢንዱስትሪው ላይ ከፍተኛ ጉዳት አስከትሏል። የኢትዮጵያ አየር መንገድ ግን በወረርሽኙ ስርጭት ወቅትም የመንገደኞች አውሮፕላኖችን ወደ እቃ ጫኝ አውሮፕላኖች በመቀየር በመንገደኞች መቀነስ ያጣውን ገቢ ማካካስ ችሏል። አየር መንገዱ አዳዲስ አውሮፕላኖችን መግዛቱ፣ ዓለም አቀፍ መዳረሻዎችን መጨመሩና ሌሎች ምክንያቶች ደግሞ በተለይ በዚህ ዓመት ለገቢው ከፍ ማለት አስተዋጽኦው ላቅ ያለ ነበር። ከአየር መንገዱ የተገኘው መረጃ እንደሚያሳየው ኩባንያው ባሁን ወቅት 141 አውሮፕላኖች አሉት። ከነዚህ መካከል እጅግ ዘመናዊና ግዙፍ የሆኑ 19 ኤርባስ ኤም 350 900 እና 19 ቦይንግ ቢ 787 8 እና 8 ቦይንግ ቢ 787 9 የመንገደኞች አውሮፕላኖች ይገኙበታል። ዘመናዊዎቹን 4 ኤርባስ ኤ 350 1000 አውሮፕላኖች ጨምሮም 21 ቦይንግ 737 ማክስ 8 አውሮፕላኖች ደግሞ እንዲቀርቡለት ትዕዛዝ ሰጥቷል። ኩባንያው በአውሮፓውያኑ የዘመን ቀመር በ2035 የአውሮፕላን ቁጥሮቹንና መዳረሻዎቹን ከፍ በማድረግ አመታዊ ገቢውን በ400% እንዲሁም የተጓጓዦች ቁጥር ደግሞ በ440% የመጨመር እቅድ እንዳለው ይነገራል። የ2022 የስካይ ትራክስ ዓለም አየር መንገዶች ውድድር ላይ በርካታ ሽልማቶችን ጠራርጎ ወስዷል። ከሶስት ወራት በፊት በተካሄደው የስካይ ትራክስ የሽልማት ስነ ስርዓት ላይ አየር መንገዱ ለተከታታይ 5 ዓመታት የአፍሪካ ምርጥ አየር መንገድ፣ የአፍሪካ ምርጥ ቢዝነስ ክላስ፣ የአፍሪካ ምርጥ የኢኮኖሚ ክላስ ተብሎ ተመርጧል። የኢትዮጵያ አየር መንገድ የአፍሪካ ኩራትና በዓለም ዋና ተወዳዳሪ ሆኖ እንደሚቀጥልም አያያዙ አመላካች ነው።